ሰላም ውድ የምትመረጃችን ቤተሰቦች ጉድ ሳይሰማ መስከረም አይጠባም የሉትን የሚያስብል ድንዝዝም ድንግጥም ያደርጋል ተብሎ የማይታለፍ በመንግስት የጸጥታ ኃይሎች የተፈጸመና አስደንጋጭ የሆነ ነገር ከወደ ምዕራብ ኦሮሚያ ሰማን ነገሩ የተፈጠረው ትናንት ማክሰኞ በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማ ነው አማኑኤል ወንድሙ የተባለ ወጣት በአደባባይ በመንግስት ኃይል መገደሉን ተከትሎ ፌስቡክን ጨምሮ በበርካታ ሚዲያዎች ላይ ጩኸት በርክቶ አቤት የሚባለው ለማን ነው የሚሉ ድምጾች በስተው ተመልክተናል ያካባቢው የመንግስት ባለስልጣናት ወጣት አማኑኤል የአባ ተርቤ ቡድን አባል በመሆኑ እርምጃ ተወስዶበታል በማለት ማብራሪያ የሰጡ ሲሆን ያካባቢው የመንግስት ባለስልጣናትም የወጣቱን በአደባባይ መገደል አረጋግጠው ወጣቱ ለህዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ሲሉ አስተባብለዋል እንደሚታወቀው በአካባቢው በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የሸኔ ቡድን እንደሚንቀሳቀስ ይነገራል በተደጋጋሚም በርካታ ሰዎች በዚህ ቡድን ምክንያት ህይወትና ንብረታቸውን አጥተዋል በምዕራብ ኦሮሚያ በተለያዩ አካባቢዎችም ይህ ቡድን ሰላማዊ ዜጎች ላይ ጥቃት በማድረስ በተደጋጋሚ ይወነጀላል ታዲያ የዚህ ቡድን አባል ነው ያለውን ወጣት አማኑኤልን የደምቢዶሎ ከተማ ኮሙኒኬሽን ጽፈት ቤት ሰዎችን ሲገድል በነበረውና የአባቶርቤ ቡድን አባል በሆነው ግለሰብ ላይ እርምጃ ተወሰደ ሲል በፌስቡክ ገጹ ላይ ጽፏል የከተማው ጽፈት ቤት በፌስቡክ ገጹ ላይ ወጣቱ ከመገደሉ በፊት የሚያሳይ ተንቀሳቃሽ ምስል ነው አትሞ ያሳየው የኮሙኒኬሽን ቢሮ በዚህ የፌስቡክ ገጹ ላይ በለጠፈው ተንቀሳቃሽ ምስል ወጣቱ ከመገደሉ በፊት ለቀረቡለት ጥያቄዎች ምላሽ ሲሰጥ ይታያል ቪዲዮውን እየቀረጸ የሚገኘው ሰው የወጣቱን ስምና የትውልድ ስፍራ ይጠይቀዋል አደባባይ ፊት ለፊት የቆመው ወጣት ስሙ አማኑኤል ወንድሙ ከበደ እንደሚባልና ትውልዱ ደምቢዶሎ ከተማ 07 ቀበሌ ተብሎ በሚጠራው ስፍራ እንደሆነ ይናገራል እንደምትመለከቱት ደግሞ እጁ ወደ ኋላ የታሰረው ወጣት አንገቱ ላይ ሽጉጥ ተንጠልጥሎ ይታያል እንዲሁም በዙሪያው ደም የሚታይ ሲሆን ልብሱም በጭቃ ተለውሷል በምስሉ ላይ እንደሚታየው የደንብ ልብስ የለበሱ የመንግስት ጸጥታ ኃይሎችም ዙሪያውን ከበውታል የከተማው ኮሙኒኬሽን ጽፈት ቤት የዚህን ወጣት አገዳደል ሲያስረዳ እንደሚለው ከሆነ ይህ ወጣት የመንግስት ባለስልጣናት በመግደል የሚታወቀው አባ ተርቤ ተሰኘው ህቡ ቡድን አባል ነበር ወጣቱ ትናንት በቁጥጥር ስር ከመዋሉ በፊት ንጋት ላይ ገመቹ መንገሻ የተባለ ግለሰብ በጥይት መጥቶ ለማምለጥ ሲሞክር በጸጥታ ኃይሎች ጠንካራ ተስስር እግሩን ተመቶ ተይዟል ይላል ከዚህ በተጨማሪም ከቀናት በፊት በደምቢዶሎ ከተማ የኦሮሚያ ብሮድካስቲንግ ኔትወርክ ጋዜጠኛ የነበረውን ሲሳይ ፊዳን የገደለው የአባ ተርቤ ቡድን ነው ሲል አክሏል የኮሙኒኬሽን ጽፈት ቤቱ እንዲህ በኩነኔ ሞልቶ የገለጸውን ወጣት በቅርበት የሚያውቁት የደምቢዶሎ ከተማ ነዋሪ የሆኑትና ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት ግለሰብ ወጣቱ በአደባባይ ሲገደል ማየታቸውን ለቢቢሲ ተናግረዋል አማኑኤል ህዝብ የሚወደው ልጅ ነበር ሲሉም ነው የገለጹት አማኑኤል በጥይት ተመቶ ከተያዘ በኋላ ሲገደል በአይናችን አይተናልም ብለዋል እኚህ ነዋሪ እንደሚሉት ከሆነ የመንግስት ጸጥታ አስከባሪ አካላት ወጣቱን ለመያዝ ሲንቀሳቀሱ ወጣቱ ከአንድ ሱቅ እቃ እየገዛ ነበር ይላሉ እኚህ ነዋሪ በአደባባይ ከተገደለው ወጣት በተጨማሪ በተመሳሳይ ቀን ሌሎች ሁለት ወጣቶች በጥይት ተመተው ለተጨማሪ ህክምና ወደ ሌላ ስፍራ መወሰዳቸውን አውቃለሁ ብለዋል የቄለም ወለጋ ዞን የደህንነት ቢሮ ኃላፊ አቶ ተሰማ ዋሪው በበኩላቸው ወጣቱ ቆስሎ ከተያዘ በኋላ ለህዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ሲሉ ነው ያስተባበሉት ተጠርጣሪ አይደለም የሚሉት አቶ ተሰማ ይህ ወጣት ሁለት ሰዎች በጥይት መጥቶ እያመለጠ ሳለ በጸጥታ ኃይሎች በጥይት ተመቶ መያዙንም ነው የሚናገሩት ወጣቱ ለፍርድ ሳይቀርብ ለምን ይህንን የመሰለ እጅግ ዘግናኝ እርምጃ ተወሰደበት ለሚለው ጥያቄ ወጣቱ ተጠርጣሪ አይደለም ከማለት ውጪ አቶ ተሰማ ተጨማሪ ማብራሪያ ለመስጠት ፈቃደኛ አልሆኑም
ለዚህ ጥያቄ ምላሽ ለማግኘት የሚመለከታቸውን የክልሉን ባለስልጣናት ለማነጋገር የተደረገው ጥረትም ሳይሳካ ቀርቷል። አቶ ተሰማ በደምቢዶሎ አካባቢ ከሰሞኑ ኦነክሽንና የመንግስት ኃይሎች መካከል የተኩስ ልውውጥ እንደነበርም ተናግሯል። ወጣቱ አንገት ላይ የተንጠለጠለው ሽጉጥ የንጹሃን ዜጎችንና የመንግስት ኃይሎችን ሲገልበት የነበረ ነው ሲሉ ነው ተናገሩት። ቢቢሲ የዞኑ ፖሊስ ባልደረቦችን አነጋግሮ ያገኘው ምላሽ አቶ ተሰማ ከሰጡት አስተያየት ጋር ተመሳሳይነት አለው። ማክሰኞ ለት አባቶርቤ ተብሎ በሚጠራው ቡድን ተመቱ ከተባሉት የከተማዋ ነዋሪዎች መካከል አንዱ አቶ ገመቹ መንገሻ የሚባሉ ባለሀብት መሆናቸውን የአካባቢው ባለስልጣናት ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በበኩሉ በቄለም ወለጋ ዞን ደምቢዶሎ በወንጀል የተጠረጠረውን አማኔል ወንድሙ ከፍርድ ውጪ የተፈጸመበት ግድያ እንዳሳሰበው ገልጿል። በበርካቶችም በዛሬው ዕለት ሰፊ መነጋገሪያ ሆኗል። እንዴት የመንግስት የጸጥታ ኃይሎች ያለ ፍርድ ወጣቱ ላይ ግድያ ፈጸሙ? እንዴት መንግስት አለ በሚባልበት ሀገር እንዲህ አይነት ድርጊት በአደባባይ በራሱ ኃይሎች ይፈጸማል? ለሚሉ አስተያየቶችም እየተሰሙ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ በኦሮሚያ ክልል ያለው የእስረኞች ሰብአዊ መብቶች አያያዝ ሁኔታ ያሳስበኛል ማለቱም የሚታወስ ነው። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎች በስር ላይ የሚገኙ ሰዎች ሰብአዊ መብቶች አያያዝ ሁኔታ እጅግ አሳሳቢና በአፋጣኝ ሊሻሻል የሚገባው ነው፣ ተጠርጣሪዎችን በህግ ከመዳኘት ይልቅ የፖለቲካ ወይም አስተዳደራዊ ውሳኔዎች ሰለባ እንዲሆኑ ተደርጓል ብሎም ነበር። አባቶርቤ ወይም ባለሳምንት የተባለው ይህ ቡድን አማኑኤል አባሉ ነው የተባለው አባቶርቤ ወይም ባለሳምንት የተባለው ይህ ቡድን በኦሮሚያ የተለያዩ ስፍራዎች ታጥቆ ከሚንቀሳቀሰውና ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው አካል ጋር ግንኙነት እንዳለው የክልሉ ባለስልጣናት ይናገራሉ። ከዚህ ቀደም የኦሮሚያ ክልል አስተዳደርና ጸጥታ ኃላፊ አቶ ጅብሪል መሐመድ አባቶርቤ ማለት ያሸባሪው ሸኔ የከተማው ክንፍ ነው ሲሉም ለቢቢሲ ተናግረው እንደነበር አይዘነጋም። ይህ ቡድን በስፋት በሚንቀሳቀስባቸው የከተማ አካባቢዎች ደግሞ አባቶርቤና ሶንሳ ተብሎ የሚጠራ ቡድን መኖሩ ይነገራል። እነዚህ ቡድኖች በተቻላቸው መጠን ግድያ በመፈጸም ሽብር ለመፍጠር የሚሞክሩ ናቸው ሲሉም ነበር የተናገሩት። አቶ ጅብሪል መሐመድ እንደሚሉት የዚህ ቡድን አባላት ምንም አይነት የተለየ ስልጠናም ሆነ መሳሪያ የላቸውም። የሚጠቀሙት በስለት ነው። ማህበረሰቡን በመምሰል ለማምለጥ በሚመቻቸው ቦታ በድንገት አደጋ ድርሰው ይሰወራሉም ነበር ያሉት። የኦሮሚያ ኮሙኒኬሽን ቢሮ አባቶርቤ በሚባለው ቡድን በክልሉ በተለያየ ጊዜ በመንግስት ባለስልጣናት የጸጥታ ኃይላት ላይና ንጹሃን ዜጎች ላይ ተደጋጋሚ ጥቃት ሲደርስ መቆየቱንም አብራርተው ነበር። ታዲያ አሁን በተሰማውና በታየው አስደንጋጭ ዜና የመንግስት የጸጥታ ኃይላት የተባሉት ያለ ፍርድ የመግደልን ስልጣን ከየት አመጡት? እውነት ከዚህ በፊትስ የሚፈጸሙት ወንጀሎች የአባቶርቤ ነበር ወይ? እውነት በየትኛው ሚዛን ልክ ነን ብለው ነው በአደባባይ እንዲታይ በማህበራዊ ገጽ ያጋሩት? ያነጋግራል። መረጃውን ቢቢሲን ጨምሮ ከበርካታ ገጾችም ተመልክተናል። ቸር ወር ያሰማን እያልን ተሰናበትን።